يجو فازون تمرت ممري هلافي أتو أشبر برهانو بزونو أسرع عندشي بلاي تماري وتشين يزمن تنياك في الفتن على ماس فتن يكوساك وسرتش تنجمرو أسفل لاجي وزجيت متناك أكنجل سوالم أهم فتن عند فتن ويتمزج جبو تماري وتش بهولم زرفوش أسرع عندشي أرات متو أربارات تماري وتش زندرو بأونلاين مزجبا تمزجبو لفتنا ሙሉ ዝግጅት አርጎ የተጠባበቁ ነው ያሉት ከመማር ማስተማር ስራው ጋር ተያይዞ ከዚህ ቀደም የነበረውን የመማር ማስተማር ሂደትን ለማሻሻል ተማሪዎች በመረጡት መምህር ድጋፍ እንዲያገኙ በሚል ፕሮግራም ተዘጋጅቶ ይሄን አመት በሙሉ ተማሪዎች ካሉ መምህራን ማዕከል የተሻሉ መምህራንን መርጠው ከመደበኛው የትምህርት ሰዓት ውጪ የድጋፍ ትምህርት እንዲያገኙ አመቱ ሙሉ ከሁለተኛ ሴሚስተር ጀምሮ ወዲህ ግማሽ አመት ሙሉ እንዲጋፍ ትምህርት እንዲያገኙ ተደርጓል። አንዳንድ ወረዳዎች ላይ ለናሙና እንደነበቱ አይነት ከተማ ላይ የሃይ ስኩል መምህራን ወደኋላ ወርደው ተማሪዎችን የመደገፍ ስራ ሁሉ የመሰራት ሞዴል የሆነ ስራ ሲሰሩ ቆይተዋል። የተሻለ ፈተና ይፈተናሉ ብለን እናስባለን። ወረዳ ትምህርት ጽህፈት ቤት ኃላፊዎች እንደገና የወረዳ ፈተና ክፍል ኃላፊዎች ጋር በቂ ኦሪንቴሽን ትናንት ሰጥተን ስምሪት ፈተናዎችንም ወደ ወረዳው ልከናል። ፈተናው ሰኞ ጠዋት 2 ሰዓት ተኩል ላይ ጀምሮ ፈተና የሚሰጥ መሆኑ የፈተና ኩረጃና ስርቆትን ለመቀነስ በሁለተኛ ደረጃ ትምህርት ቤት ክላስተር መምህራንን ለፈተናው ዝግጁ እንዲሆኑ ከማድረግ ባለፈ በተማሪዎች ስነ ልቦና ላይ በቂ ዝግጅት መደረጉን አብራርተዋል። ፈታኝ ደግሞ የሁለተኛ ደረጃ መምህራን ፈተናውን እንዲሰጡ ምልመላ በሱፐርቫይዘርነት በጣቢያ ኃላፊነትና በፈታኝነት መምህራን ተመልምለው ወደ ስራ ገብተዋል። ከዛም በላይ ግን ዋናው ነገር ምንድነው ለኩረጃ አስተምሮት ነው። በየትምህርት ቤቱ የኩረጃ ጸረ ኩረጃ ክበብ እንዲቋቋም ተደርጓል። በዚህ አመት ከዚህ በፊትም የነበረው ያው ስራው ፋንክሽናል መሆኑ ብዙ ክፍተቶች ነበሩ። ዘንድሮ ግን በየትምህርት ቤቱ ከኩረጃ ነጻ የሆነ ፈተና ሂደት መኖሩን ተገንዝበው ተማሪዎች ዝግጅት እንዲያደርጉ ሰፊ የማስተምሮ ስራና ተማሪዎች ላይብረሪም እንዲጠቀሙ ድጋፍ ትምህርትም እንዲያገኙ መደረጉ ኩረጃን በአብዛኛው ይቀንሳል የሚል እምነት አያይዘውም በጸጥታ ረገድ ችግሮች እንዳይፈጠሩ ከጸጥታ አካላት ጋር ውይይት መደረጉንም ተናግረዋል። የፈተና ስራ ነውና ጸጥታ ጋር ተያይዞ ከዞን ጸጥታ መምሪያ ከዞን ፖሊስ መምሪያ ጋር ተነጋግረን ሁሉም የወረዳ ፖሊስ አዛዦችና ከየወረዳው ሁለት ሁለት ፖሊሶች ኦሪንቴሽን ሰጥተናቸው ሊከናል ጸጥታውን ስራ እንዲከታተሉ ፍተሻ እንዲያደርጉ ትምህርት ቤቶች ደህንነታቸውን እንዲጠብቁ በአግባቡ ተማሪዎችን ዲሲፕሊን ዳርጎ ፈተናውን እንዲሰጡ ተነጋግረን ነው የሸኘናቸው።